ተመልካቾቼ እንደምን ዋላችሁ? ዛሬ የማሳያችሁ የዳቦ ፍርፍር አሰራርን ነው። ለዳቦ ፍርፍር አሰራር የሚያስፈልጉትን ነገሮች አቅርቤያለሁ። ይሄ ተቀምሞ የተፈጨ በርበሬ ነው። ይሄኛው የተለነቀቀ ነጭ ሽንኩርትና ዝንጅብል፣ ይሄ የደቀቀ የስጋ መጥበሻ ወይም የተፈጨ፣ የተከተፈ ቲማቲም፣ የተከተፈ ቃሪያ፣ ይሄ የደቀቀ ነው። ይሄኛው ጎመድ ጎመድ አድርጌዋለሁ። ይሄኛው ዘይት ነው። ይሄ ድፎ ዳቦ ነው። ይሄ ሽንኩርት። የዳቦ ፍርፍርን ለመስራት እነዚህ ናቸው የሚያስፈልጉት። ዳቦዎች ብዙ አይነት ናቸው። ከብዙ አይነት ዱቄት ልንሰራቸው እንችላለን ወይም ይቻላል። ይሄኛው ፍርፍር ልሰራው ያዘጋጀሁት የድፎ ዳቦ ነው። የድፎውን ዳቦ ፍርፍር ለመስራት እንዲመቸኝ በቢላዋ ከትፌዋለሁ። እንዲመች እንደዚህ አድርጌ ከትፌዋለሁ ማለት ነው። ይሄንን ዳቦ በዚህ መልኩ ካዘጋጀው በኋላ ፍርፍር አድርጌ ሰራዋለሁ ማለት ነው። አሁን ለመስራት እንደማንኛውም ቁሌት ስለሚያስፈልግ ከሽንኩርት ጀምረን እናቁላላለን። ስራውን እጀምራለሁ። እሺ፣ ድስቱን አዘጋጅቻለሁ። ድስቱ እንደዚህ ሰፋ ቢል ጥሩ ነው፣ ምክንያቱም ለመገለባበጥ ይመቻል። እና እሳቱ ጨምራለሁ ማለት ነው። ከዛ በኋላ የተከተፈውን ቀይ ሽንኩርት እጨምራለሁ። አሁን እንደተለመደው ዘይት ሳልጨምር አቁላላለሁ። ውሃውን ምጥጥ አድርጎ ሲጨርስ እንገናኛለን ማለት ነው። እና ክድና አድርጌ አስቀምጠዋለሁ ለሰከንድ። እዚሁ ቆሜ እየተከታተልኩ አማስላለሁ። እንገናኛለን። አሁን ውሃውን መጥቷል። ቲማቲም እጨምራለሁ። እሳቱን ጨመር አድርጌ ቀድም ቀንሼው ነበረ ሽንኩርቱ እንዳይቃጠል ማለት ነው። አሁን ይሄንን ውሃው ምጥጥ እስከሚል ድረስ ቲማቲም እና ሽንኩርቱን አቁላላለሁ። ጠብቁኝ። መጥቷል። አሁን እንግዲህ ሽንኩርትና ቲማቲም ብቻ ነው። ጨውም መጨመር ይቻላል፣ ግን እኔ አልጨመርኩም። አሁን እጨምራለሁ ማለት ነው። እዛ ዘይት እሳቱን ልቀንስ እንዳይቃጠልብኝ እስከምጨምር። ነጭ ሽንኩርት፣ ጨው፣ አማስላለሁ። አሁን እያቁላለሁ እቆያለሁ። እንገናኛለን። አሁን በደንብ በስሏል። ቀይ ወጥ እንደምንሰራው ሽንኩርቱን አጋም እስከሚመስል በጣም ማብሰል የለብንም ወይም ማቁላላት የለብንም ማለት ነው። ወጥ እንዳይል ጣዕሙ ፍርፍራችን እንዳይበላሽ። አሁን እሳቱ ከፍተኛ ላይ ነው ያለው። ስለዚህ ነበልባሉ ሰፋ ብሎ ድስቱን ስለሚያዳርሰው እዚህ ጋር አሁን መቅላት ይዟል። ያውላችሁ እዚህ ጋር ይሄንን እንዴት ነው የምናደርገው? እሳቱን እንቀንስና እንዲህ ሲያጋጥም ይሆናል። ውሃ አለ
ይሄን ማማሳያውን ነካ እያደረግን እንደዚህ ማስለቀቅ እንችላለን። ይሄው ማስለቀቅ ይቻላል ማለት ነው፣ ዙሪያውን እንዳያ። ከዛ በኋላ አሁን እሳት ላይ ነው ዋናው ጨዋታ። እሳቴን ቀንስና የሚቀጥለውን እጨምራለሁ። ምንድነው? በርበሬ። ምክንያቱም ቀይ ዳቦ ፍርፍር ስለምሰራ። ከዛ በኋላ የስጋ መጥበሻ ቅመም የተፈጨ። እዚህ ላይ ያልተፈጨውን ስንጨምር ለመብላት አይመችም። ይሄ ነው ቆንጆ እንጂ መጨመርም ይቻላል። አሁን እሳቱን እንዳለ አልጨምርም፣ ቀስ እያቁላላለሁ ማለት ነው። ያው እንደተለመደው በርበሬውን ወደ መሃል እያደረግን ነው ማራስ ያለብን። መራስ አለበት መጀመሪያ። በቃ አሁን እቺ ድስቴ ዙሪያዋ እንዳትይዝ እሳቷን ቀንሼ አቁላላለሁ። በርበሬ እና ሽንኩርቱ ደግሞ አብሮ እንዲበስል ማለት ነው። ቆዩኝ ተመልካቾች። አሁን በደንብ ብስል ብሏል፣ ይበቃዋል። ከአሁን በኋላ ማድረግ ያለብን ምንድነው? ውሃ ጣል። እሳቴን ጨመር አረግና ውሃ ጣል አረግበታለሁ። ይሄኛው ሽንኩርቱ ነው። አሁን በውሃ ትንሽ አበስለዋለሁ። ከዛ በኋላ እመለሳለሁ። እሺ አሁን የምፈልገውን ውሃ እከልሳለሁ። በቃ ውሃ መብዛት ስለሌለበት ላማስልና ልመጥነው ዳቦዬን እያየሁ ነው ባይኔ ማለት ነው። ትንሽ ይብሳል ትንሽ። እሺ አሁን ቁሌቱ ቆንጆ ሆኖ መስሏል። ጨውን ልቅመስ፣ ምክንያቱም ዳቦ ጨው አለው፣ ቅመም አለው። ስለዚህ ይሄኛው ደግሞ ለቁሌቱ ያህል ጨው በቂነቱን እቀምሳለሁ ማለት ነው። ስለዚህ ቆንጆ ነው። ከአሁን በኋላ ከተፈለገ እርድ ይጨመራል። እንደገና ቅቤ ደግሞ ከተፈለገ አይደለም፣ ቅቤ ቆንጆ ነው። የተነጠረ ቅቤ እንጨምራለን። ያ ከሌለ የወይራ ዘይት ከላይ ጨምረን ትንሽ በሰል እናደርገዋለን ማለት ነው። እና አሁን ዳቦዬን ነው የምጨምረው። ይሄ በእጄ መቁረስ እችላለሁ። ይሄንን እየቆረስኩኝ ልነግራችሁ ፈልገው ምንድነው፣ ዳቦ ቤታችን በምንጋግርበት ጊዜ ወይም ደግሞ ሌላም ዳቦ ይሁን መብላት ካልቻልንና ካላለቀልን እስከ አልሻገተና እስካልተበላሸ ድረስ ቁርስርስ አድርገን ፍሪጅ ውስጥ ማስቀመጥና በዚህ መልኩ ፈርፍረን መብላት እንችላለን። ከደረቀና ካስቀመጥነው ውቀጡም ይላል። እንደገና በዚህ ደግሞ ውስጡ ላይርስልን ይችላል። ግን እንዲሁ እንዳለ ዳቦ በቢላዋ ክትፍ አድርጋችሁ እንዲያምር ማለት ነው። ካልሆነም እንደዚህ በእጃችሁ ስብርብር አድርጋችሁ ቁጥር አድርጋችሁ ፍሪጅ ውስጥ ከዛ በኋላ በምትፈልጉበት ሰዓት ሌላ ምግብ መስራት በሚያቅታችሁ ሰዓት፣ እንጀራ በሌላችሁ ሰዓት ለምን ጊዜ ያገለግላል እና በዛ መልኩ እንድትጠቀሙ ነው። አሁን ብዙ ቁሌት አይፈልግም፣ እንዳይርስ ከራሰ እንደ ሊጥ ይሆናል። ይሄ ቁሌት አሁን ለዚህ ይበቃል እና እንዲህ ከጨመርን በኋላ ቶሎ ቶሎ ነው የምናማስለው። ለምንድን ነው? አንዱ ዳቦ ቁሌት አግኝቶ ሌላው እንዳያጣ እንዳይደርቅ። ስለዚህ ሰፋ ያለ ድስትና እንደዚህ ቀጠን ያለ ማማሳያ ይፈልጋል። እኔ አሁን የማማሳያ አያያዜ ራሱ ተቀይሯል፣ ምክንያቱም ለመገልበጥ እንዲመቸኝ ማለት ነው። እንደዚህ ነው የምናደርገው። የስሩን ወደ ላይ ውሃ መብዛት የለበትም፣ ከሚበዛ ቢያንስ ነው የሚሻለው።
እሳቱን እቀንሳለሁ። ምክንያቱም ዳቦ ደረቅ ያለ ስለሆነ እንፋሎት ይፈልጋል። በኃይለኛ እሳት ካረኩት ይመጥና ቶሎ ላያርሰው ይችላል ማለት ነው። እሺ አሁን ትንሽ እሳት አሁን በደንብ ተዳርሷል እና ቆንጆ ነው። ተወዱታላችሁ። እኔ ወደዋለሁኝ እንደዚህ ሰርቼ ስበላ ማለት ነው። ቢታርፈው በፍሪጅ ቢቀመጥ አይበላሽም እና በዚህ መልኩ መጠቀም ትችላላችሁ። አሁን ለመጨመር የቀረን ቃሪያ ነው። ቃሪያ ቆንጆ ነው። እኔ እወዳለሁ ቃሪያ ማለት ነው። እናንተ ካልፈለጋችሁ አለመጨመር ትችላላችሁ። እንደገና መልኩንም ያሳምረዋል፣ ጣዕሙ ቆንጆ ነው የሚሆነውና እዚህ ጋር ሁለት አይነት አከታተፍ ነው ያለው። ይሄ ድቅቅ ያለ ነው። ከፈለጋችሁ ይሄ መነስነፍ ደቃቁን ከፈለጋችሁ፣ ይሄ በክብ የቆረጥኩትን ከፈለጋችሁ የክቡን ትጨምራላችሁ። እኔ የክቡን እጨምራለሁ። ምንድነው ለጣዕም ቆንጆ ይሆንና በክቡ የጨመርኩት መብላት የማይፈልግ ሰው ቃሪያውን ማስወገድ ይችላል። የደቀቀው ደግሞ አብሮ ስለሚዋሃድ አብሮ ነው መበላት የሚመቸው ማለት ነው። እና ስለዚህ እንደዚህ እናደርጋለን። አሁን ጨርሻለሁ። እሳቴን አጠፋና መጠጥ እንዲል እዚሁ ድስቱ ላይ ክድና አድርጌ ለተወሰነ ደቂቃ አስቀምጠዋለሁ ማለት ነው። ተመልካቾቼ የዛሬ የዳቦ ፍርፍር ትምህርቴን ጨርሻለሁ። በሌላ ጊዜ እስከምንገናኝ ደህና ቆዩ፣ ደህና ሁኑልኝ።